Ela só entrava na casa de novo. E as notas? እኛም ደርሰናል ግፋታም ደርሷል የዘንድሮው መስከረም 18 ሆኗል መስከረም 15 በኮሴታ ሐሙሳ ኤግዚቢሽንና አውደር ይከፈታል የባህላዊ ምግቦች ፌስቲቫል የባህልና የቋንቋ ሲምፖዚየም ይካሄዳል ምሁራኑ መጽሐፍ ታገላብጠዋል አባቶች ታሪክ እየጠቀሱ ሊመርቁ ተዘጋጅተዋል አርብ በ16 ሱሉአ 40 ቅዳሜ በ17 በባጭራ ቄራ ዳሙር ተራራን ያጆራምንት ያፏፏቴን ያየን ዘና እንላለን አባና የኦሞ ሰው ሰራሽ ሐይቅ የቦራ ሜታ ፍሉሃ የጡባ ኤኮ ቱሪዝም ይጎበኛል መስከረም 18 ቹሃ ወጋ ይኸው የበዓሉ ሰንጋ ቡሩንዶ እየተበላ ጊፋታ ይደምቃል ወጣቱ ለጉሊያ ጡሳና ለጋዚያ ጨዋታ ተዘጋጅቷል በጊፋታ አባት እንዳትቀሩ ብለዋል እናት ልጆቼ ሳይመጡ እህል አልቀምስም ብላለች እንኳን መጣን ለጊፋታ ሐሹ ሳሮጋቴስ ወዳጅ ተወላጅ ተጋብዟል ዮዮ ጊፋታ ዮላይታ ዞን አስተዳደር